አነጋጋሪ የነበረ ክንውን የነበረበት ፊልምሽ ነው። አዎ ተዋናይ ቲትናይት ከንፈር ለከንፈር ስትሳሳምበት የታየ ትዕይንት ተብሎ በጣም አነጋጋሪ ነበረ። ስንተኛ ላይ ነው? ስንተኛ ላይ ነው የምትኖረው? ዛሬ ላይስ በሰራሽው ስራ ተቆጭተሽበታል ወይስ ስለሱ ምን የምትይኝ ነገር አለ? በፍቅር ሲመነዘር መጀመሪያም አልተቆጨሁም፣ አሁንም አልተቆጨሁም፣ ወደፊትም አልቆጭ። ከባህላችን ከልማዳችን ትንሽ ወጣ ያለ ስራ ነው። ያው ስክሪፕቶች ሲመጡ ብዙ ጊዜ እናቴ ማናጀሬ ናት ብያለሁ እና ስክሪፕቶቹን በሙሉ ስክሪን አውት የምታደርጋቸው እሷ ናት እና ይሄንኛውን አየችው ነገረችኝ። በቃ ሰዓት ተወስድና ቁጭ ብላ እንደዚህ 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 ነው ፊልሙ ብላ ነገረች። ሰላም ጤና ይስጥልን ውድ የአዲስ ኢንፎ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ተወዳጇ ተዋናይ ቲትናይት ታምራት ከሰሞኑ እጅግ አነጋጋሪ የሆነ ኢንተርቪው ማድረጓ ይታወሳል። በዚህም ኢንተርቪው እየተነሳ ብዙዎች ትችት እያቀረቡባት ነው የሚገኘው። ከዚህ ውጪ ያሉ ተመልካቾች፣ የእሷም አድናቂ የሆኑ ሰዎች ግን የፈለገችውን ሀሳብ ማራመድ ትችላል ትችላለች በግል ህይወቷ ማንም ጣልቃ ሊገባ አይገባም ሲሉ፣ ግማሾቹ ደግሞ ኢትዮጵያዊ እንስት ሆና በእንደዚህ አይነት የህይወት ፍልስፍና መጓዝ የለባትም፣ ቲትናይት እየተከተለችው ያለችው አስተሳሰብ እጅግ ከኢትዮጵያዊነት ያፈነገጠ ነው የሚል ሀሳብን እያቀረቡባት ነው የሚገኘው። ከዚህ ቀደምም ቲትናይት ብዙ የሚነሳባት ትችቶች ነበሩ። በተለይም ደግሞ ፍቅር ሲመነዘር በተሰኘው ፊልም ላይ ከሰለሞን ቦጋለ ጋር በተጫወተችው አንድ ሲን የተነሳ ብዙ ጉዳዮች እንደደረሱባት እሷን በግሏ ስትናገር ሰምተን ነበር። ነገር ግን ይህን ጉዳይ ይበልጥኑ መነጋገሪያ ያደረገው ቲትናይት በአንድ ወቅት ኢንተርቪዋ ላይ እንደተናገረችው በዚህን ወቅት በተፈጠሩ ነገሮች ላይ ምንም እንደማትቆጭባቸው ተናግራ ነበር። ይህ ጉዳይም በሰዓቱ ከሰለሞን ቦጋለ ጋር ፍቅር ጀምራለች የሚል ስምን እንዲሰጣት ያደረገ ነበረ። አሁንም ይህ ጉዳይ በድጋሚ እየተነሳ ነው የሚገኘው። ቲትናይት ታምራት ከሰለሞን ቦጋለ ጋር ፍቅር ሲመነዘር በተሰኘው ፊልም ላይ ፍቅር ጀምረው ነበረው የሚለውን እውነታ እኛም መረጃውን አጥብተን ወደ እናንተ መተናል። ሙሉ መረጃውን የምናስደምጣችሁ ይሆናል። ከዚህ ውጪ ሰለሞን ቦጋለ ከቀድሞ ባለቤቱ ከልጆቹ እናት ጋር መለያየቱ ይታወሳል። የተለያየበትም ምክንያት ቲትናይት ታምሩ አብሯት በሰራው ፊልም በተፈጠረው ሲን ነው የሚል መረጃ በሰፊው በሚዲያ ላይ የተንሸራሸረ ነው የሚገኘው። ይህንንም በተመለከተ እውነታውን ከእናንተ የምናደርስ ይሆናል። ሰለሞን ቦጋለም ትዳሩን ያጣበትን ትክክለኛ ምክንያት ካችሁ ልንል መረጃን አሰናተን ወደ እናንተ መተናል። ለአዲስ ኢንፎ ሚዲያ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጉን እንዳትረሱት። የደወል ምልክት ብትጫኑ ፈጣን መረጃን ማግኘት ትችላላችሁ። የሚኖራችሁን ሀሳብ አስተያየት በኮመንት መስጫው ላይ አስፍሩልን። ቀጥታ ወደ መረጃዎቻችን እናልፋለን። ሰለሞን ቦጋለ እንዲሁም ቲትናይት ታምራት እጅግ ተወዳጅ የሆኑ ተዋናይ ናቸው። ሁለቱም በተሳተፉባቸው ፊልሞች እጅግ የሚገርም የትወና ብቃትን አስመልክተውናል። ከዚህ ውጪ በግል ሕይወታቸውም ብዙ ጸጽ የሚነሳባቸው እንደሆኑ ይታወቃሉ። ሰለሞን ቦጋለ እጅግ ሩሩ አብዝቶ ለሰው የሚቸር ሰው እንደሆነ ይታወቃል። በዚህ በጎ ምግባሩም ባለቤቱን እንዳጣት በአንድ ወቅት ላይ ሲነገር ነበረ። ከዚህ ውጪ ቲትናይት ታምራትም በቅርቡ በኢንተርቪዋ ላይ እንደሰጠችው በግል ፍላጎቷ ባለቤቷን እንደፈታችውና በራስ መተማመን እንዳላት ብዙ ስትናገር ተሰምቷል። ይህ ጉዳይ ግን ትዳር ለመፍታት ያበቃል የሚለው ብዙ ጥያቄዎች እየተነሱባት ነው የሚገኘው። ከዚህ ውጪ ከሰለሞን ቦጋለ ጋር የሰሩት ፍቅር ሲመነዘር የተሰኘው ፊልም ከዓመታት በኋላም ዛሬ ላይ በድጋሚ መነጋገሪያ ርዕስ ሆኖ ከተፍ ብሏል። ይህ ፊልም በወጣበትም ዓመታት ላይ እጅግ በጣም መነጋገሪያ ነበርና ሁለቱንም ተዋንያን እጅግ ያስተቸ ነበር። በፊልሙ ላይ የሚታዩ አንዳንድ ሲኖች እጅግ ያልተገቡ፣ የተመልካችንም ሞራል ያልጠበቁ ናቸው የሚል ትችት በሰፊው ሲንሸራሸርባቸው ነበረ። እነዚህ ሲኖች ዛሬም ላይ በሁለቱም ላይ ጥያቄን ይዞ የመጡ ሆነዋል። ከዚህ ውጪ ሁለቱም በወቅቱ የነበራቸው ግንኙነት ከፊልም አብሮ ከመስራትም ባለፈ የፍቅር ግንኙነት ነበራቸው የሚል መረጃንም ያወጣባቸው ሆኗል። እኛም መረጃውን ለማጣራት ሞክረን ነበረ። ሰለሞን ቦጋለ በአንድ ወቅት ላይ እጅግ የሰመረ የተዋበ የፍቅር የትዳር ህይወት እንደነበረው ነው መረጃ ልናጣራ የቻልነው። በዚህም ህይወቱ ልጆችን አፍርቶ እጅግ የተሳ
ያሳካ የትወና ዓለም ስራውንም እየቀጠለ ነበር ሰለሞን ቦጋለ እንደሚታወቀው ባንድ ወቅት ላይ በኢትዮጵያ ውድ ተከፋይ ወንድ ተዋናይ ነበር በዚህም ባንድ ፊልም እስከ 400 ሺህ የኢትዮጵያ ብር ይከፈለው ነበር ነገር ግን ባለቤቱ በወቅቱ እንደገለጸችው ሰለሞን ቦንም ለቤቱ የሚሆን ሰው ሳይሆን አብዝቶ ለሰው የሚሰጥ ሰው ሲቸገር አይቶ ዝም ብሎ ማለፍ የማይችል እሷ በገለጸችው አማርኛ ሰው ካለው ይሰጣል ሰለሞን ቦጋለ ግን ያለውን ሁሉ ለሰው የሚሰጥ እጅግ ደግ ሩሩ ሰው እንደሆነ ተናግራ ነበር ይጉዳይ ግን እጅግ የከፋ በመምጣቱ ምክንያት ከሷ ጋርም ቅራኔ ውስጥ እንደገቡ ትገልጽ ነበር ሰለሞን ቦጋለ ባንድ ወቅት ላይ ማስተዋቂያ ሰርቶ ያገኘውን የመኪና ስጦታም ለዚው ለበጎ አላማ አውሎት ነበር እዚም በኋላ ባለቤቱ ይሄን ጉዳይ እሱን ይዛ ካገር የማትወጣ ካልሆነ ማቆሚያ የማያገኝ እንደሆነ ተረታ ሰለሞን ቦጋለ እንዲሁም ሁቻን በሚያስ ከኢትዮጵያ ለመሰደድ ተወሰናለች ከዛም በኋላ በአውስትራሊያ ህይወትን ሀብለው ይጀምራሉ በዛም የሁለት አመታትን ቆይታ አድርጎ ነበር ሰለሞን ቦጋለ ከትዳር አጋሩ እንዲሁም ከልጆቹ ጋር በአውስትራሊያም በነበረበት ቆይታ ፊልሞችን መስራት ችሏል ከአውስትራሊያ የፊልም ባለሙያዎች ጋር እጅግ የተሳካ የፊልም ስራን ሰርቶ ነበር ፊልሞቹም እጅግ ተወዳጅ ሆኖ ነበር ነገር ግን የሁለት አመት ቆይታው ከተጠናቀቀ በኋላ ሰለሞን ቦጋለ ያገር ፍቅር ከዚህ ውጪ ደግሞ በኢትዮጵያ የሚያገዛ